ስማብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን የምረት የቸርነት የቅርታ ባለቤት እግዚአብሔር አምላካችን ምረት ቸርነት ይቅርታ ሳይለየን ይህን ጊዜ ስለባረክልን እና ስለቀደስክልን ክብር ምስጋና ውዳሴ ላአንተ ይሆንልን እግዚአብሔር አምላካችን ሆይ እንደስከ ዛሬው ሁሉ ዛሬም በመካከላችን ተገንተህ እንድታስተምረን ፈቃድ የሆን ዘንድ ይህን ጊዜና ቦታ አሳልፈላን ተንሰጣለን አሜን የተወደዳችሁ የእግዚአብሔር ቤተሰቦች እንደምንሰነበታችው የእግዚአብሔር ሰላም ይብዛላችው የእግዚአብሔር ሰላም በያላችሁበት ይድረሳችው እንደ እግዚአብሔር እንደ አምላካችን ፈቃድ እስከ ዛሬ እንዳደረግ ነው ሁሉ ዛሬም የጀመርነውን ትምህርታችን እንቀጥላለን አምላካችን እግዚአብሔር ማስተዋሉንና ጥበቡን እንዲሰጠን ፈቃዱ ይሁንልን በተማርነው ደግሞ እሱ ጋር የምንኖርበትን የህይወት መንገድ እንዲያስተካክልልና እንዲመራን ሐሳቡ ከሐሳባችን ፈቃዱ ከፈቃዳችን እንዲስማማልን የእሱ ፈቃድ ይሁን አሚን ዛሬ ሰንበትና አክብር የሚለውን ካለፈው ቀጥለን አጠቃላይ ያለፈውን ትንት ጀመር አድርገን ዛሬ እግዚአብሔር እንደረዳን መጠን ሰአቱ እስከ በቃን ድረስ እንማራለን ሰንበትን አክብር ሰንበት በመጀመሪያውኑ ሲመሰረት ጀምሮ የሚያሳየው እግዚአብሔር ለሰው ልጅ ያዘጋጀውን የረፍት ምንነት ነበር የእግዚአብሔርን ምህረት የሚያሳይ ነበር ስለሆነም በዚህ ትምህርት እግዚአብሔር በመጀመሪያ ዘላለማዊ ረፍት ያረፈበትንና የሰው ልጅ ይኖርበት የነበረውን የረፍት አይነት በኋላም በኃጢአት ምክንያት አተነው የነበረው ሁኖም ግን በምሳሌ የተሰጠውን የረፍት ቀን ዘላለማዊ ረፍት የሆነውን በእግዚአብሔር የተዘጋጀልንን ዘላለማዊ ረፍት እንማራለን የሰንበትን አመሰራረት ባለፈውም ተምረናል ዛሬም ባጭሩ እንገልጸዋለን አመሰራረቱና ተግባሩ መጽሐፍ ቅዱስ እግዚአብሔር ስድስት ቀን ዓለምን በፈጠረ በመፍጠር ስራውን ሰራ ሰንበትን በሰባተኛው ቀን ግን ስራውን አጠናቀቀ የመፍጠር ስራውን የጨረሰበትን ቀን እርሱም ሰባተኛ ቀን ዘላለማዊ ረፍት አረፈበት ዘፍጥረት ይህን ሐሳብ እንዲህ አስፍሮታል እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ በሰባተኛው ቀንም ከሰራው ስራ ሁሉ አረፈ እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም እግዚአብሔርም ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ዘፍጥረት ሁለት አንድ እስከ ሶስት ይህ የረፍት ቀን እግዚአብሔር የበረከት ቀን የበረከት ቀን ነው ምክንያቱም እግዚአብሔር ስለባረከው ከስራው ሁሉም ስላረፈ ከስራው ሁሉም በሱ ስላረፈ ቀድሶታልም እግዚአብሔር የእግዚአብሔር ዘላለማዊ ረፍትን ስላረፈበት ነው ምክንያቱም ያረፈው ረፍት ከዚያ በኋላ ቀንም ስላልተቆጠረ ስራም ስላልተሰራ ዘላለማዊ ረፍት ነው አዳምና ሃይዋን የመጀመሪያዎች ሰዎች በገነት ውስጥ ይኖሩበት የነበረው ጊዜ ይሄው የእረፍት ጊዜ ስለነበረ ሰሩ እንጂ ደከሙ የሚል ቃል አናነብም በሰፍጥረት የተጻፈው ሐሳብ እንዲህ እንመለከተዋለን አራተኛው ወንዝ ኤፍራጥስ ነው እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው ዘፍጥረት ሁለት ስምንት አስራ አምስት አዳም ገነትን ያበጅ ዘንድ ይጠብቅም ዘንድ ይንከባከብም ዘንድ በዚያ ተቀመጠ ማበጀት መጠበቅ መንከባከብ ማለት መስራት ማለት ነው ነገር ግን አይደክምም ነበር ድካም የመጣው ኃጢአትን ተከትሎ ስለሆነ ኃጢአትን ተከትሎ ነው ስለሆነም ኃጢአት ባመጣው የፍርድ ቅጣት ምክንያት ሰው እረፍት አጣ እሾህና አሜከላ ታብቅ ታበቅልብሃለች የምድርም ቡቃያ ትበላለህ ወደ መጣህበት ምር መሬት እስክትመለስ ድረስ በፊት ወዝ እንጀራን ትበላለህ አፈርንህና ወደ አፈር ትመለሳለህ ዘብጥረት 3 13 እስከ 15 በርግማን ወቅት እሾህና አሜከላ ታብቅል የተባለችው ምድር ብቻ አልነበረችም ከምድር አፈር የተሰራው የሰው ሕይወትም ጭምር ነበር ሰው ኃጢአት በሰራ ጊዜ ስንመለከተው በቀጥታ ምድር ብቻ ሳትሆን አትመቸው ያለችው የራሱ ህይወት አልተመቸውም ነበር ሰው በሰው ላይ የመንፈስና የስጋ ድካም አመጣ በዚህም ምክንያት ሰው የሚሰራው ሁሉ አድካም የሆነበት ይህ ብቻ አይደለም ሰው ድካም ብቻ ሳይሆን እራሱ በህይወቱ አጠቃላይ በሚኖረው ኑሮ ሁሉ ፈሪና ተቅበዝባዥ ፍጡር ሆነ በዚህም ምክንያት ተስፋቢስ ሆነ ምክንያቱም እግዚአብሔር ለዘላለም ህይወት የፈጠረው ሰው እንደገና እሱ በመረጠው ምርጫ ምክንያት ረፍትንም ከማጣት አልፎ የዘላለም ና ራሱን እግዚአብሔርንም እንዳጣ እንመለከታለን እንደዚህ ላይ አንድ ሐሳብ መግለጽ ደስ ይለኛል እግዚአብሔር የሰጠውን ነገር ሁሉ ሰው ሲያጣ እግዚአብሔርን አጣ ማለት ነው ከእግዚአብሔር ተለየ ማለት ነው ትልቁ ነገር ይሄ ነው እረፍት ማጣት ማለት ከእግዚአብሔር መለየት ማለት ነው እግዚአብሔር እንደገና የሰንበትን ነገር ሲመሰርት ወደዚያ ከእግዚአብሔር ጋር ወደ መኖር አቅጣጫ ነው ሲወስደን የሚወስደን አሁን ቀጥለ እንደምናየው ስለዚህ ሰው ተስፋቢስ ለዚህ ተስፋቢት ለሆነው ሰው እግዚአብሔር በምረቱ እንደሚምረው ከባርነት ነፃ በወጣ ባወጣቸው ህዝቦቹ አማካኝነት ወይም የዋጣቸውን ህዝቦቹን የረፍት ቀን በመስጠት ምልክት አሳየው ይህ የረፍት ቀን ከሰባቱ ቀን አንድ ቀን እንዲሆን አምላካዊ ትእዛዝ ህግ ሁኖ ተሰጠ አጀማመሩ እግዚአብሔር ነፃ ላወጣው ህዝብ ረፍት ሲሰጥ የዘላለም እቅዱን እያሰበ ነበር ይህ መጀመሪያም በስደት ይንገላታ የነበረው በኋላም በሲናይ ምድረ በዳ ይንከራተት የነበረው ህዝብ የሚያሳርፈው አምላክ ያስፈልገው ነበር ያለ መሆኑን ማወቅ እንዲችል የሚያሳርፈው አምላክ ያስፈልገው ነበር ያ አምላክም አሁን ገዥና አስተዳዳሪው መሆኑን ማወቅ እንዲችል አድርጎት ነበር የተሰጠው የረፍቱም ሰባተኛው ቀን ወይም የሰንበት እየተባለ ይጠራ ነበር ይህ ሰባተኛ ቀን የህጉ አራተኛ ሆኖ ተመዘገበ ዘጻሐት የህጉን አዋጅ በመዘገበበት አንቀጹ እንዲህ በማለት ያስነብበናል። የሰንበትን ቀን ትቀድሰው ዘንድ አስብ ስድስት ቀን ስራ ተግባርህንም ሁሉ አድርግ ሰባተኛው ቀን ግን የእግዚአብሔር ለእግዚአብሔር ለአምላክ ሰንበት ነው አንተ ወንድ ልጅህ ሴት ልጅህም ሎሌህም ገረድህም ከብትህም በደጆች ውስጥ ያሉ ያለ እንግዳ በእርሱ ምንም ስራ አትስሩ እግዚአብሔር በስድስት ቀን ሰማይና ምድርን ባህርንም ያለባቸውን ሁሉ ፈጥሮ በሰባተኛው ቀን አርፏልና ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶት አመልም ዘፍጻት 20 ቁጥር 8 እስከ 11 እግዚአብሔር ህጉን ሲሰጥ የአንቀጹ መጀመሪያ የሰንበት ሰንበትን የሰንበት አንቀጽ መጀመሪያ ሆኖ የተሰጠው ሲሰጥ ትቀድሰው ዘንድ ነው የሚለው አስብ ትቀድሰው ዘንድ አስብ መቀደስ መቀደስ ማለት መለየት ለእግዚአብሔር ክብር ማዋል ማለት ነው በዚህ ምክንያት ምንም አይነት ስራ አትስራ ወንድ ልጅህም ሎሌህም ማንም ስራ አይስራ በቤት በውስጥና በውጭ በአንተም ስም ያለ ማንኛውም ነገር አይንቀሳቀስ ነው የሚለው ምክንያት የእግዚአብሔር ሰንበት ስለሆነ እግዚአብሔር በስድስት ቀን የእግዚአብሔር ሰንበት ወይም ማረፊያ ወይም እረፍት ስለሆነ በስድስት ቀን አለምን ፈጥሮ ሰባተኛውን ቀን አክብሮታልና ይላል ይህ ሐሳብ የመጀመሪያው የእግዚአብሔር ዘራለማዊ እረፍት ያረፈበትን ሰንበት ለማመልከት ነው መጀመሪያ ሰንበት ስትመሰረት ዳግም በእረፍት ሆኖ መስራት እንደነበር እናስባለን አሁንም ወደፊት ለሞት ለምትመጣዋ ሰንበት ምሳሌ የሆነችው ሰንበት መከበር አለባት ይህን የማያ በሞት ይቀጣ ነበር እግዚአብሔር ሕጉን በሰጠበት ጊዜ የሰጠው ማስጠንቀቂያ ስድስት ቀን ስራ ሰባተኛ ቀን ግን ለእግዚአብሔር የተቀደሰ የረፍት ሰንበት ነው በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደል ዘጻት 31 15 ቁጥር እንደገና 35 ሁለት አምላካዊ ይህ አምላካዊ ማስጠንቀቂያ ነበር እግዚአብሔር ህዝቡን ስለሚወድ የሚያከብርበትን ምክንያት በአንድ በኩል ለእግዚአብሔር መታዘዝ በሌላ በኩል ደግሞ ለህይወት ዋስትና ማስገኘት ነበረ ማስገኘትን የሚያሳይ ነበር ሰው ለእግዚአብሔር ክብር የሚሰጠው ራሱን ሲያከብር ነው ሰው ራሱን ካልኖረ ማስተዋል አይችልም ቆም ብሎ ለራሱ ሲያስብ የሰራውን አምላክ ያስባል ለዚህም ጊዜ ይሰጣል ለዚህ ነው ሰንበትን አለማክበር የሞት ቅጣት የሚያስከትለው በራሱ ላይ የሚጨክን ሰው ለሌላው ሊያስብና ሊያዝን አይችልም ለዚህ ነው እግዚአብሔር ለህዝቦቹ የረፍት ቀን ያስፈለገበት ምክንያት ሰንበት ለስጋዊ ረፍት ብቻ አልነበረም ሌሎችንም ብዙ ዓላማና ምክንያቶች ነበሩ አጀማመሩ ለምን እንደሆነ የሚከተሉትን ነጥብ እንመልከት እና አላማው ለምን ለምንድን ነው እንደዚህ የሆነበት ምክንያት እና የሚቀጠለውን እና ሰንበት አጀማመሩን ተነጋግረናል አሁን አላማውን ደግሞ እንወያያል አላማው ምንድን ነው ምን ለማድረግ ነው ምን ነው አላማው የሰንበት አላማ አንደኛ የዘጻት መጽሐፍ የሰንበትን ዓላማ ሲያስረዳ በእግዚአብሔርና በሰው መካከል ምልክት ነው የሚል ነው ስለዚህ ለእናንተ ቅዱስ ነውና ሰንበትን ጠብቁ ሰውም ሰው ሁሉ ፈጽሞ ይገደል ሥራን በሱ የሰራ ሰው ሁሉ ከህዝቡ መካከል ተለይቶ ይጥፋ ስድስት ቀን ሥራን ሥራ ሰባተኛው ቀን ግን ለእግዚአብሔር የተቀደሰ የእረፍት ሰንበት ነው በሰንበት ቀን የሚሠራ ሁሉ ፈጽሞ ይገደል የእስራኤል ልጆች ለልጅ ልጃቸው ለዘላለም ቃል ኪዳን በሰንበት ያርፉ ዘንድ ሰንበትን ይጠብቁ እግዚአብሔር ሰማይና ምድርን በስድስት ቀን ስለፈጠረ በሰባተኛውም ቀን ከስራው ስላረፈና ስለተነፈሰ በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው በጣም የሚያስገርም ስላረፈ ስለተነፈሰ መተንፈስ ማለት እንዴት ይህን ነገር ብዙ ጊዜ ጭንቀት በሚበዛ ጊዜ ረፍት በጣን ጊዜ የምናየው ነገር ነው ብዞቻችን ይህን ነገር እናስባለን ሲደክመን እንተነፍሳለን ስራ አይስራ የሰራ የሰራ ይገደል ይጥፋ ይጥፋ ይገደል የሚለው አባባል እግዚአብሔር ለዚህ ሰንበት ምን ያህል ከፍተኛ ዓላማ እንዳለው ያስረዳ የመከበሩ ታላቅ ምክንያት እና ዓላማ እግዚአብሔር ሰባት ቀን ከሰራው ስራ ስላረፈ ብቻ ሳይሆን ስለተነፈሰ እረፉ ይህም ደግሞ በእግዚአብሔር እና በህዝቡ መካከል ለዘላለም ምልክት ነው ይህን እናስተውል ይህን አስተውል ይህ የእረፍት ጊዜ የቅርብ ወይም ያሁን ጊዜ አይደለም ይህ የረፍት ጊዜ ለዘላለማዊ ረፍት መውረስን መሆኑን የምናይበት ነገር ነው ለዘላለም አሁን ይሄ ምልክት ነው ይሄ የረፍት ጊዜ እግዚአብሔር ስላረፈ ማለት ዘላለማዊ ረፍት ነው ከዛ በኋላ ስላልሰራ ምንም ነገር ስራ ስላልተሰራ የተሰራው ብቻ በተሰራው ብቻ አርፎ መኖር ነው ስለዚህ የዘላለም ረፍት ምሳሌያችን ነው ትንቢተ ህዝቅኤል እግዚአብሔር ሰንበትን የጠበቀበትን ምክንያት ያብራራል እግዚአብሔር በህዝቅኤል በኩል ያስተላለፈው መልእክት ልብን ይመረምራል ሰንበትን ሲሰጥ የወደፊት የህይወት ዋስትና የሆናቸው ዘንድ ነበር ግን ያው ልከኛው ልባቸው በእልክ መጓዝ ሆነ ቃሉም በሚያሳዝን ሁኔታ ነው የሚገልጠው የምቀድሳቸውን እግዚአብሔር እንደሆን ያውቅ ዘንድ በእኔና በእነሱ መካከል ምልክት የሆኑ ዘንድ ሰንበት የንሰጠኋቸው እነሱ ግን አልሰሩም ነው የሚል ቀጥሎ ያለው ህዝቅኤል 20 ቁጥር 12 ነው ማለት የሰንበት መሰጠት ቀደሳቸው እርሱ ሰንበትን በመስጠት ቀደሳቸው እርሱ መሆኑን የሚያመለክት ነበር ከዚህ ቀዳሻቸው እርሱ መሆኑን የሚያመለክት ነበር በዚህም በተጨማሪ ሌላ ሐሳብ አለው እግዚአብሔር ለስሙ ክብርና ምልክት እኔ እግዚአብሔር አምላካችሁ ነኝ በትእዛዜ ሄዱ ፍርዴን ጠብቁ አድርጓትም ሰንበቴንም ቀድሱ እኔም እግዚአብሔር አምላካችሁ እንደሆንኩ ታውቁ ዘንድ በእኔና በእናንተ መካከል ምልክት ይሆናል የእግዚአብሔር ህዝ ሰንበትን ማክበር ማክበር ማለት እግዚአብሔር አምላካቸው መሆኑን ማረጋገጫው ነው ህዝቡ ሰንበትን ሲያከብር በዚያ ውስጥ የእግዚአብሔር ክብር የእግዚአብሔርን ክብር ያያሉ ያን ሲያከብሩ እግዚአብሔር ሲከበር እነርሱም በፈንታው እግዚአብሔር ያከብራቸዋል ስለዚህ ሰንበት ለስሙ ክብር ይሆን ዘንድ ነው ስቅኤል ምራፍ 2 ቁጥር 12 እስከ 20 ሐመር ውሃ የነፃነት መታሰቢያ ነው እስራኤላውያን ለአራት 1ቶ ዓመታት በባርነት መኖራቸውን መጽሐፍ ቅዱስ ያስተምራል ከባርነት ነፃ የወጡት በአራት በራሳቸው ጥረት አልነበረም የባርነቱ ብዛት በኃይል ወደ እግዚአብሔር እንዲጮኸ አደረጋቸው ይህ ጩኸት እግዚአብሔር ሰማ ይህን ጩኸት እግዚአብሔር ሰማ የነፃነት ትርጉም ሲየነፃነት ሲካሃድ በእግዚአብሔርና በእስራኤል መካከል ቅድመ ሁኔታዎች ተካሂደዋል እስራኤል ነፃ ሲወጡ ለእግዚአብሔር መገዛትና መስዋይት መሰዋት ማምለክ አለባቸው መገዛት የሚለው ሰንበትን ማክበር ያጠቃልላል ሰንበትን ሳያስቡ ሲያስቡ ባርነታቸውና ነፃነቱ የጠየቀውን ዋጋ በምድረ ያሳለፉትን ችግርና የእግዚአብሔርን ጥበቃ ያስቡበታል ዘዳግም ሐሳቡን ሲገልጠው እንዲህ ይላል አንተ በግብፅ ባሪያ እንደነበርክ አስብ እግዚአብሔር አምላክህ በጸናች እጅ እና በተዘረጋ ክንድ ከዚያ አወጣህ ስለዚህ እግዚአብሔር አምላክህ የሰንበትን ቀን ተጠብቅ ዘንድ አዘዘህ እረፍት ያጣ ታቅበዝባዥ በጨካኝ ገዦች ይሰቃይ የነበረ ህዝብ በነፃነት ሲኖር በበረታች እጅ ያወጣው አምላኩን እያስታወሰ ነበር ያከብራ ቃል የተገባለት በስራ ላይ ውሏል ያ ቀን ሊያከብርበት ያንን ቀን ሲያከብር ነፃነቱን ያስባል ዘዳግም አምስት ሰንበት የታዘዘው ከእስራኤል ነፃነት ጋር ነው ይህ ጊዜያዊ ነፃነት ወደ ዘላለማዊ ነፃነት ይሸጋገራል ከዚህ ቦታ ላይ የመጀመሪያው ዘላለማዊ ረፍት ያረፈበትን የሰባተኛው ቀን ሰንበት መጀመሪያ የነበረውን በኃጢአት ምክንያት ያጣ ነውና በመጨረሻም የንገባበትን ዘላለማዊ ረፍት ምሳሌ መሆኑን አስምረንበት ነው የምናልፈው እያሱ አሳርፏቸው ኑሮ ቢሆን ከዚያ በኋላ ስለ ቀን ባልተነገረ ነበር እንግዲያስ የሰንበት ረፍት ለእግዚአብሔር ህዝብ ቀርቶላቸዋል ወደ ረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱም ደግሞ በስራው አርፏልና ዕብራውያን አራት ቁጥር ስምንት እስከ አስር የዕብራውያን ጸሐፊ የሚያተኩረው እግዚአብሔር ባዘጋጀው የዘላለም ረፍት ላይ ነው የዚህ ዘላለማዊ ረፍት ምሳሌ የሆነው ግን ህዝቡን ከባርነት አውጥቶ የነሱ በሆነ የነፃነት ሀገር ሲሰጣቸው የተጠቀመው ቃል ነው እረፍት የተጠቀመው ቃል እረፍት የሚል ነበር ግን የእረፍቱ ፍጹም እንዳልሆነ ይህ ሐሳብ ይጠቁማል ስለሆነም ሌላ ዘላለማዊ እረፍት እንደሚመጣና እንደሚያስፈልጋቸው ሐሳቡ ያስገነዝባል ይህን ሐሳብ በብቃት ለመረዳት የሰንበት አይነቶችና አከባበራቸውን ማየቱ ለጥናታችን መሰረት አለው በመጽሐፍ ቅዱስ ውስጥ የተመዘገቡ የሰንበት አይነቶች ብዙዎች ናቸው ሶስት የሰንበት አይነቶች አሉ የሰንበት አይነቶችና አከባበራቸው እግዚአብሔር የእግዚአብሔር ህዝብ እንዲያከብሯቸው እግዚአብሔር ህዝቦቹ እንዲያከብራቸው የተሰጡ የሰንበት አይነቶች ሳምንታዊ ወይም አውደ ዕለት በመባል ይታወቃሉ ሳምንታዊ አመታዊ ወይም ደግሞ ሳምንታዊ አውደ ዕለት አመታዊ ወይም አውደ አመት በመባል ይታወቃሉ እንዴት እንደሚከበሩ መጠነኛ ግንዛቤ እንዲኖረ እንደሚከተለው እንመልከት ሳምንታዊ ወይም አውደ ዕለት ሰንበት ሰንበት በሳምንት አንድ ቀን መከበር ሲሆን እንዴት እንደሚከበር ዘሌዋውያን እንዲህ ገልጠዋል ስድስት ቀን ስራ ስራ በሰባተኛው ቀን ግን የረፍት ሰንበት ነው የተቀደሰ ጉባኤ ይሆንበታል ምንም ስራ አትስሩበት በምትኖሩበት ሁሉ ለእግዚአብሔር ሰንበት ነው ዘሌዋውያን 23 ቁጥር 3 ሰው ከበደለ በኋላ በግንባርህ ወዝ ብላ ስለተባለ ሳምንቱን በሙሉ መስራት አለበት ግን ሰባተኛው ቀን ለእግዚአብሔር የተለየ በመሆን ይከበራል በዚህ ቀን የተቀደሰ ጉባኤ ይሆናል ማለት እግዚአብሔርና ህዝቡን እግዚአብሔር ህዝቡን ይባርካል ህዝቡም እግዚአብሔርን ያመሰግናል በዚያ ቀን ባለመስራታቸው የሚጎል ነገር የለም እግዚአብሔር ሲከበር ለቀኑ የሚሆነውን አዘጋጅቶ ነው በምድረ በዳው በሚኖሩበት ጊዜ ይህ ልምምድ ነበራቸው ልምምዱ ሳምንቱም በሙሉ ለየቀኑ የሚሆነውን ይሰበስባሉ የመጨረሻው ቀን የረፍት ቀን ጭምር ይሰበስባሉ እርሱም አይበላሽም ወደ ተስፋው አገር ከገቡ በኋላ የሳምንቱ ስራ ሰንበትን እንዲሸፍን ይሆናል ይህ የሚያደርገው እግዚአብሔር ነው ሰንበትን ባለማክበር ወይም በማክበር በሰንበት ረፍት የሚያገኙት በዚያ ምድር በዚያ ያሉ ሁሉ ናቸው በእግዚአብሔር አገር ማንኛውም መጻተኛ ማንኛውም መጻተኛ ስድስት ቀን ስራ ይሰራል ሰባተኛውን ቀን ያከብራል ስለዚህ እንዲህ ይላል የእግዚአብሔር ቃል ስድስት ቀን ስራ ተግባረንም ሁሉ አድርግ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው አንተ እንደምታርፍ ሎሌህና ገረድህ ያርፍ ዘንድ አንተ ወንድ ልጅህም ሴት ልጅህም ሎሌልህም ገረድህም በሬህም አህያህም ከብትህም ሁሉ በደጆች ውስጥ ያለው እንግዳ በእርሱ ምንም ስራ አትስሩ አንተ በግብፅ ባሪያ እንደነበር አስብ እግዚአብሔር አምላክህ በጸናች እጅና በተዘረጋ ክንድ ከዚያ እንዳወጣህ ስለዚህ እግዚአብሔር አምላክህ የሰንበትን ቀን ትጠብቅ ዘንድ አዘዘ ዘዳግም አምስት አንድ እስከ ሰባት ነፃ የወጣ ሆዙ ስድስት ቀን ይሰራል በሰባተኛው ቀን ግን በምድሪቱ የሚኖሩ ከትንሽ እስከ ትልቅ ለእግዚአብሔር ክብር እየሰጡ በረፍት ይውላሉ ይህን የረፍት ጊዜ ዛሬም እንኳን ዘመናዊው ዓለም ይጠቀምበታል የእግዚአብሔር ሰንበት ግን ከዚህ ያለፈ ረፍት ይሰጣል ይሄኛው እረፍት ግን ይሄኛው ረፍት የረፍት ጊዜ ግን በተአምር ካልሆነ በቀር አሁን ላለንበት ህብረተሰብ አይምሮ ሊሰጥ አይችልም አይምሮ ሊለውጥ አይችልም የእግዚአብሔር ዝ ከዚህ የላቀ ረፍት አለው ይህም በሰባት አመት አንድ ሙሉ አመት ነው ይህም አመታዊ በመባል ይታወቃል ሁለተኛው አመታዊ ሰንበት ነው አመታዊ የአውደ አመት ሰንበት በሰባት አመት የአንድ ሙሉ አመት ሰንበት ረፍት ነው ይህ ትምህርት ስንማር ባለፈው አንድ ቦታ ይህን ትምህርት ስንማር አንድ ሙሉ አመት ማረፍ የሚለውን አረፍተ ነገር ሲሰማ አንድ ወንድም ዋው ማይጋዳለ ጋድ ሊታመን የሚችል አይደለም በምዕራብ ዓለም ይህ ትውፊት በትምህርት ተቋማት ይጠቀሙበታል ሰባቲካል በመባል በሰባት ዓመት አንድ ሙሉ ዓመት የምርምርና የጥናት ሥራ ይሰሩበታል ግን ረፍት አይደለም የእግዚአብሔር ህዝብ ግን ይህን ስርዓት እንዲያከብር ታዟል ስለሆነም ያከብራል እዮበልዩ ነውና የተቀደሰ ይሆንላችሁ በሜዳ ላይ የበቀለውም ብሉ በዚች በኢዮቬሉ አመት ሰው ሁሉ ወደ ርስቱ ይመለሳል ለባልንጀራውም አንዳች ብትሸጥ ወይም ከባልንጀራ እጅ ብትገዛ ሰው ባልንጀራውን አያታል ከኢዮቤሉ በኋላ እንደ አመታቱ ቁጥር ከባልንጀራህ ትገዛለህ እርሱ እንደ መከሩ ዓመታት ቁጥር ይሸጥልሃል ይህ ሐሳብ ከዕዳ ማረፍን የሚያመለክት ሲሆን በአገሪቱ ያሉ ከችጋርም እንዲያርፉ ይኸው ይኸው ህግ ያዘዛ ስድስት ዓመት ሙሉ እርሻህን ዝራ ስድስት ዓመት ወይንህም ቁረጥ ፍሬህንም አግባ በሰባተኛው ዓመት ግን ለምድሪቱ የረፍት ሰንበት ነው የህብረት ሰንበት ለእግዚአብሔር ሰንበት ትሁን እርሻህን አትዝራ ወይንህንም አትቁረጥ የምድራችሁንም የገቦ አትጨዱ ያልተቆረጠውን የወይንህም ፍሬ አታከማጅ ለምድሪቱ የረፍት ሰንበት አመት ይሁን የምድር ሰንበት ለአንተ ለወንድ ባሪያህም ለሴት ባሪያህም ለመንገደኛ ለመንገደኛውም ከአንተ ጋር ለሚኖር ለመጻተኛ ምግብ ይሁን ለእንስሶችህ በምድር ላሉትም አራዊት ፍሬ ፍሬዋ ሁሉ መኖ ይሁን ለፍጥረታት ሁሉ የሚያስብ አምላክ አንድ ሙሉ ዓመት በሚያከብሩት ሰዎች አካባቢ ለተቸገሩ የሚል ቃል እናነባለን ይህ ቃል የተከበረ ቃል ነው እግዚአብሔር ተናግሯል እናም ያደርጋል ይህን ለማወቅ እሱ ያለውን ማመን ብቻ ነው ይህ በእግዚአብሔርና ባመነው ህዝብ መካከል የሚካድ ነው እንጂ ለታይታ ወይም ለሌላ ነገር የሚደረግ ነገር አለ ይሄ ቃል በጣም ያስደስታል ሰባት ዓመት ይሰራል ሰው ሰባት ዓመት ከሰራ ስድስት ዓመት ሙሉ ይሰራል ሰባተኛው ዓመትን በሙሉ ግን ያርፋል በዚያ ጊዜ ውስጥ የሚደረግ ማንኛውም ነገር በዚያ ጊዜ ውስጥ የሚደረግ ማንኛውም ነገር ለድሆች እንዲያውም እዚያ የተዘራው ሁሉ መሬት ያበቀለው ነገር ሁሉ በሙሉ ውጭ ላሉ ለእንስሳት ለድሆች ላጡ ለነጡ ነው እና ሰንበት ማለት ሌሎችን እንኳን ከረሃብና ከችግር የሚያሳርፍ ማለት ነው ይሄ አሁን እየወሰደን ያለው እግዚአብሔር ወዳዘጋጀው ወደ ዘላለማዊ እረፍት ነው የዮርቤሉ ሰንበት የሚባለው አርባ ዘጠኝ ዓመት ከሰሩ በኋላ ሀምሳኛው አንድ ሙሉ ዓመት የሚከበር ነው በዘሌዋ ከተዘገበው ሌላው የሰንበት ህግ አርባ ዘጠኝ ዓመት ሰርቶ ሀምሳኛው ማክበር ነው ሃምሳኛውንም ዓመት ትቀድሳላችሁ በምድሪቱ ለሚኖሩት ሁሉ ነፃነትን ታውጃላችሁ እርሱ ለእናንተ ኢዮቤል ነው ሰው ሁሉ ወደ ርስቱና ወደ ወገኑ ይመለስ ያ ሀምሳኛው ዓመት ለእናንተ ኢዮቤል ይሆናል በእርሱ አትዝሩ የገበውንም አትጨዱ የወይኑም ፍሬም አታከማችሁ እዮብ ነውና የተቀደሰ ይሁንላችሁ በሜዳ ላይ የበቀለው ሁሉ የበቀለውን በሙሉ በዚች በኢዮብ ዓመት ሰው ሁሉ ወደ ርስቱ ይመለስ ዘሌዋውያን 25 ቁጥር 1 እስከ 13 ይህ የኢዮብ ዓመት ግን ከሌሎቹ ሰንበቶች የሚለየው ስደተኞች ወደ አገራቸው ይመለሳሉ ባለዳዎች ምረት ያገኛሉ የተጣሉ ይታረቃሉ ብዙ ሰው ችግር የሚቀልበት ጊዜ ነው ባለዳ በሙሉ ለሀምሳ ዓመት ይጠብቃል በ ዓመት ይቅርታ ያገኛል ይህ ክርስቶስ ሰው ሆኖ የመጣው የሆነው በመጣ ጊዜ የሆነው ወይም ደግሞ ጌታችን ኢየሱስ ክርስቶስ በተሰቀለበት ጊዜ የሆነው የኃጢአትና የበደል የበደል በደላችን በደመሰሰው ጊዜ በዚሁ በኢዮቤልዩ ነው ክርስቶስ ለክርስቲያኖቹ ኢዮቤላያቸው ነው የብሉይ ኪዳን አማኞች በእነዚህ ሰንበታት ሁሉ የእግዚአብሔርን ሰንበት በማለት ሰንበት በማለት ያከብራሉ እያንዳንዱ የእግዚአብሔር በዓል የሆነው ሁሉ የእግዚአብሔር ህዝብ አባል የሆነ ሁሉ በእነዚህ የእረፍት ጊዜያት ከስጋ ድካም በማረፍ መንፈሳዊ ተግባር እያከናወነ በእግዚአብሔርም በሰውም ዘንድ እረፍት መንፈሳዊ እረፍት ስጋው እያገኛል ይህ በረከት ነበር ሆኖም መምራኑ የራሳቸውን ሐሳብ በመጨመር ሰው ሰራሽ አድርገውት ነበር በመሆኑም ከጌታችን ጋር ሊስማሙ አልቻሉ አሁን ወደ ዋናው ወደ አዲስ ኪዳን ሰንበት እየሄድ ነው በአራቱ ወንጌላት ከተመዘገቡት በጌታችን በጌታ ላይ ከተነሱ ተቃውሞዎች ለሞት ፍርድ የሞት ፍርድ እንዲፈረድበት ካስደረጉት ውስጥ አንዱ እነሱ ባበላሹት ይሄ ሰንበት እንግዲህ አጠቃላይ ለእግዚአብሔር ክብር የሚሰጥ ሰንበት ነው እዚህ ከተዘረዘረው የሰንበት ህግ ውስጥ ሰዎች ምን ምን ማድረግ እንዳለባቸው ተዘርዝሯል ግማሾቹ ከድሆች ጋር ድሆችን በመርዳት ላይ የተመሰረተ እንዲሆን ድሆችን በመርዳት ላይ የተመሰረተ እንዲሆን ይናገራሉ ብዙዎቹ አሁን ያነበብ ከዚህ በላይ የሰንበት አይነቶች ሳምንታዊውም አመታዊውም የኢዮቤልዩም ሰንበት አጠቃላይ እነዚህ በሶስት የተመደቡ የሰንበት አይነቶች ብዙ ጊዜ ከመንፈሳዊ ጉዳይ ጋር ነው የተያያዙ ስናያቸው እርግጥ ነው እርሻ ትረሱ ተብሏል እርሻ የማያርሱበት ምክንያት በእርሻው የሚገኘው ለድሆች እንዲሆን ነው እዳ ተዉ ተብሏል ይህም መንፈሳዊም ስጋ ረፍት ከድህነት ነፃ ለመውታል እነዚህን ነገሮች ግን ወደኋላ እየ ወደኋላ በተለይ ክርስቶስ በመጣበት ዘመን የነበረው የአይሁድ ህዝ እግዚአብሔራዊ ከማድረግ ይልቅ ሰዋዊ ያደረጉት በዚህም ምክንያት በወንጌላቱ የምናያቸው ክርስቶስ በሰንበት ቀን ያደረጋቸው ነገሮች ለአይሁድ እጅግ በጣም አስቸጋሪዎች ነበሩ እነሱ እና አበላሽተውት ነበር የሰንበት አከባበር በመቃወሙ ይህንን ነገር የእነሱን የሰንበት አከባበር ስለተቃወመ ጌታችን ኢየሱስ ክርስቶስ በብዙ ቦታ ሲከሰስ እንመለከተዋለን ስለዚህ በእነሱ የሚያደርጉት ምንድን ነው ምግብ ባለመስራት ሌላው ቀርቶ መንፈሳዊ ስራ እንኳን ለመስራት ይቸገሩ ነበር ምክንያቱም አምስት ማይል በላይ መሄድ አይችሉም ምንም መንፈሳዊ ስራ ባለመስራት የዕለት ምግብን ባለማብሰል የተወሰነ ርቀት ባለመሄድ ሁሉ ይጠቃልላል ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ የገጠመውን በሁለቱ በሶስቱ ወንጌሎች የተጻፈውን እናነባለን በሰንበት በእርሻ መካከል ሲያልፍ ደቀ መዛሙርቱ እየሄዱ እሸት ይቀጥፉ ጀመር ፈሪሳውያን እኖ በሰንበት ያልተፈቀደውን ስለምን ያደርጋሉ አሉት በእነሱ አስተሳሰብ እሸት ቆርጦ መብላት ሰንበትን መሻር ነው ሁኖም ክርስቶስ የመለሰው መልስ እንዲጠብቁት አልሆንም እና ሰንበት ስለተው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም እንዲሁም የሰው ልጅ ለሰንበት እንኳ ጌታዋ ነው አላቸው ይሄ እነሱ የሚጠብቁት ነገር አልነበር እነሱ የሚሉት ሰንበትን አክብሩ ነው ሰንበት ራሷ የተፈጠረችው ሰውን ለማክበር ሰውን ለማሳረፍ ነው እነሱ ግን የታመሙ ሰዎች ሲፈወሱ ድሆች ምግብ ሲያገኙ በዚህ ሁሉ ሰንበትን ሻራች ይሉ ነበር አሁን ያነበብኩት የማርቆስ ወንጀል ምራፍ ሁለት ቁጥር 27 ነው ስህተቱ ሰንበትን ለሰው ክብር እንደተፈጠረ እያያውቁም ነበረ በሰንበት በአንድ ምኩራብ ያስተምር ነበር እነሆም ከ18 ዓመት ጀምሮ የድካ መንፈስ ያደረባት ሴት ነበረች እርሷንም እሷን ጎብጣ ነበረ ቀንታም ልትቆም ከቶ አልተቻላትም ኢየሱስ ባያት ጊዜ ጠራትና አንቺ ሴት ከድካመች ተፈተሻላላት እንዴት ደስ የሚል ቃል ነው እጆቹንም ጫነባት ሉቃስ 13 ቁጥር 10 በእውነት የቺን ሴት ማሳረፍ ምን ያህል ደስታን ይሰጣል ካጎበጣት በሽታ ተላቃ ወደ ማመስገን ወዲያውኑ እግዚአብሔርን ማመስገን ጀመረች አይምሮዋ የምስጋና መስዋይት እያቀረበ እያለ እነዚህ ፈሪሳውያን ከሰሱት በሌላ ቦታ ደግሞ በሰንበት ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ ከእነርሱ ይጠባበቁ ነበር እኖም ሆዱ የተነፋ ሰው በፊቱ ነበረ ኢየሱስን መልሶ በሰንመት መቦዝ ተፈቅዷለን ወይስ አልተፈቀደም ብሎ ለህግ አዋቂዎቹ ለፈሪሳውያን ተናገረ እነሱ ግን ዝም አሉ ይዞም ፈወሰውና አሰናበተው የእያንዳንዱን ችግር ሲመለከቱት ያስደነግጣል የሃይማኖት መሪዎቹ ግን ይህ ችግር አይገባቸውም አሁን ይሄ ሰው ሆዱ ተነፍቷል ነው የሚለው በጣም እየተሰቃየ ነበር ማለት ነው እና አጠቃላይ የሰንበትን ነገር እግዚአብሔር የሰጠውን አላ እግዚአብሔር ከሰጠው አላማ አንጻር ስንመለከተው የአይሁድ ሊቃውንት በትክክል አላከበሩትም ማለት ነው ዛሬም ቢሆን የምናከብራቸው በዓላት የምንሰራቸው ስራዎች በሙሉ ከእግዚአብሔር ሐሳብ ጋር ከተጣሉና ከተቃረኑ ሰንበት ልክና አይሁዶቹ ሰንበትን እንደዚያ እንዳበላሹት አይነት የእኛም የብልሽት ነገር ይሆናል ማለት ነው ስለዚህ ክርስቲያን ወገኖች ሌሎች አሉ አሁን ወደ እውነተኛው ሰንበትና ወደ አረፍንበትና ወደ ዘላለማዊ እረፍት ወደሚወስደው ሰንበት እንሄዳለን ለዛሬው ከዚህ በቃና የመከረ እንዲ አምላካችን ክሩ ምስጋና ይግባው ስለሰማችሁ እግዚአብሔር ይስጥልኝ አሜን